ዛሬ ዩትዩብ ላይ ገብቼ የነበር አብይ አህመድ ለነጀዋር የሰጠው መልስ የሚል ታማኝ ሚዲያ ለቆት አዳም ህጥኩ የአብይ ንግግር በሀይለ ስላሴ ዘመን የህዝቡ ትግር የሽግግር መንግስት አይደለም ስ አብይ ሀብድ ሲናገር በሀይለ ጊዜ ህዝቡ የሽግግር መንግስት ህዝቡ አልጠየቀም የጠየቀው የስራት ለውጥ ነው የተለያዩ ጥያቄዎች ነው የቀረቡት ባለ ስላሴ ላይ የተማሪዎች ትግል መሬት ራራሹ ነው እንደገና ኮንስቲቱሽኑ እንዲለወጥ ኮንስሽኑ ማለት የስራት ለውጥ ማለት ነው ህዝቡ የጠየቀው እንጂ የሽግግር መንግስት የጠየቀ የለም በደርግም ቢሆን አጋጣሚውን ሶማሊያ ና የተለያዩ ሀገራት የኢትዮጵያን መፍረስ አረቦች ራሳቸው ምስክር ናቸው በቅርቡ አረቦች ሲናገሩ ነበር በተለያዩ መድረኮች ላይ ይሄ ባለፉት ሰሞን የተደረጉ ኢቨንቶች ላይ አንድ በተርጓሚ የቀረበ የአረቦች ነገማል አብዱልናስር የሀይለ ሞት ተከትሎ በቃ ኢትዮጵያ አሁን ነው የምትፈርሰው ብለው ሶማሊያም አጋጣሚ ተጠቅማ ወደ ወረራ ስትገባ በአጋጣሚ የጦሩ ጥያቄ የስራት ለውጥ አልነበረም ጦሩ የጠየቀው የደሞዝ ጥያቄ ነው የደሞዝ ጥያቄ ሲመለሰለት ወደ ካምፑ ወደ ጦር ካምፑ ተመለሰ ከተመለሰ በኋላ ተማሪዎች ደግሞ የዩኒቨርሲቲ ተማሪዎች ዳግም ሰላማዊ ሰልፍ አድርገው እንዴት ለደሞዝ ነው ወይ ለስርዓት ለውጥ ለምን አትታገሉም ብሎ ተቿቸው ሲተቿቸው ተመለሱ በዛ አጋጣሚ ደግሞ ሶማሊያ ከፍተኛ ወረራ እንደምታደርግ ወታደራዊ መረጃ ለወታደሮች አገኙ በዛን ወቅት ሀገር ስትወረር ሀላፊነቱ የማን ነው የወታደሩ ክፍል ወይም የሀገር መከላከያ ሰራዊቱ ሀላፊነት ነው በዚህን ወቅት ማንም የኢትዮጵያ ህዝብ የጠየቀው የሽግግር መንግስት አይደለም አብይ አህመድ ደርግንም አጼ ኃይለ ስላሴንም ህዝቡ የሽግግር መንግስት ጠይቋል የሚለው ማንም አልጠየቅም በዚያው ጊዜ እንደገና ሰራዊቱ ወደ ነበረ ወደ ኃይለ ስላሴን ወደ ማንበርክክ እንዲመለስ ጥያቄ ያቀረበው ለወታደሩ የምሁሩ ክፍል በተለይም የዩኒቨርሲቲ የከፍተኛ ሁለተኛ ደረጃ ሞች ቤት ተማሪዎች አስተማሪዎች አጠቃላይ ምሁራን የሚባሉት ያቀረቡ ጥያቄ ነው ይህንን ፕሮፌሰር መስኑ ወልደ ማርያም በህይወት በነበሩ ጊዜ ሲናገሩት የነበረ ነው አብይ ከየት እያመጣ እንደሚለፈልፍ ፈልፍ ነው በጣም ነው የሚገርመው ያሳመነ ሊመስለው ይችላል ያ ምክር ቤት ውስጥ የእሱ ቤጤ ወያኔዎች ናቸው ያሉት አሁን ደግሞ እነ ጀዋር መሐመድ የሽግግር መንግስት ይላሉ ኢትዮጵያ ውስጥ አሁን የሚያስፈልገው ሙሉ የስርአት ለውጥ ነው የስርዓት ነው እሱ ስርዓት ለውጥ ማምጣት ከባድ ነው ቅብጥር ሶ ምናምን ምክር ቤቱ ምናምን ልክ የተደረገው ምርጫ ዲሞክራቲካል እንደሆነ አድርጎ ነው የቀባጠረው ቪዲዮውን ሲሰማው ነበር ለህዝብም አለቀውም ሰው ራሱን ነው የሚያመው ምክንያቱም ከቪዲዮ ስር የተጻፉትን ኮሜንቶች ብትመለከቱ ሰው በጣም ተናግሮ አንድ ሰው ብቻ ነው የደገፈው ታማኝ ሚዲያ የሚለው ሚባለው ላይ ነው ያለው እነ ጀዋር ለነ ጀዋር የተሰጠ መልስ ይላል ጀዋር መሐመድ አብይ አህመድ ሁሉ አርድሴን ፊት አንድ አይነት ናቸው ኮ ይሄንን እነሱ አሁን ለውጥ ወይም የሽግግር መንግሥት የሚፈልጉት አሁን ባለው ህግ እኛ ህግ አራዊት ነው ምንው እነሱ ህገ የሚሉት የሚት ኢትዮጵያሚያስፈልጋት የስርአት ለውጥ ነው የስርአት ለውጥ ማለት ደግሞ ህግ አራዊቱ አንድ ላይ ሆነው የሽግግር መንግሥት ሲቋቋም ይሄ ያለው የዘር ፖለቲካ መጥፋት አለበት የዘርን አስመልክቶ እስከ መገንጠል የወጣው ካርታ ይሄ የኦሮሚያ አማሪያ ክልል አንድ ክልል ሁለት ይሄ ህጋ ህጋዊ አይደለም ፈርስቶ ሆ አስራ 9 ጠኝ 83 ያለ ኢትዮጵያ ህዝብ ፍቃድ የተሰራ ካርታ ነው በውስጡ በጣም ብዙ ብሔረሰባት አሉ አሁን ኦሮሚያ የሚባለው ላይ ይሄ የባቄላ ቅርጽ የአሜባ ቅርጽ ያለው ውስጥ በጣም ብዙ ኢንዲጂኒየስ ኦሮሞ ወደ ኢትዮጵያ ከመግባቱ በፊት የኖሩ ብዙ ኢትዮጵያውያን ብሔረሰባት አሉ በማን ላይ ቆመች ነው ማን ካርታ የምትሰሪ የሚባል ነገር አለ ነገር አፍሪካ ድርጅትም እንደዚህ የተሰሩ ካርታዎችን አያጸድቅም ቻርተሩ ላይ ዩናይትድ ኔሽን ጭምር ቻርተር ላይ እንደዚህ በዘር የተዋቀረ ካርታ አይቀበሉትም እንደ ሀገር እንገንጠል ይባል ቀኝ የተገዙ ሀገራት ለምሳሌ ኤርትራን የተቀበሉበት ምክንያት አላቸው የኤርትራ መገን ዩናይትድ ኔሽን የተቀበለበት ምክንያት በጣሪያኖች ማለት ቅኝ ስለተገዙ ለምን ሀገሮች ሲፈጠሩ ወይም የሀገሮች ቻርተር ካርታ ሲጸድቅ በዩናይትድ ኔሽን ቅኝ ገዥዎች ባሰመሩት ካርታ የሚባል ነገር አለ ኢትዮጵያ ደግሞ ቅኝ ስላልተገዛች የኢትዮጵያ ደግሞ የራሷ ካርታ አላት የኢትዮጵያን ካርታ የምንጠይቅባቸው ብዙ መብቶች አሉ ስርዓት ለውጥ ካለ ማለት ነው ለምን ብትሉ አሁን አሰብን በህጋዊ መልክ ያለምለ ጦርነት ወደ ኢትዮጵያ እንዲገባ የምናደርግበት ታሪካዊ ማስረጃ አለ በዩናይትድ ኔሽን ራሱ የሚታወቅ ምክንያቱም ኢትዮጵያ ቅኝ አልተገዛችም እና ዩናይትድ ኔሽን ያሳወቀችው ካርታ አለ አሁን ሱዳን የምጠይቀው በዚህ በጎንደር ያለው ሁሉ ውጭ ነው ከኢትዮጵያ ማሳመንና ማሸነት ትችላለች በዚህ ጉዳይ ላይ ለምን ቅኝ አልተገዛችም ቅኝ ያልተገዛች አገር ስለሆነች ማንም በኢትዮጵያ ካርታ ላይ የሞሰል መብት የለውም ሱዳን በእንግሊዝ ወይም በብሪታንያ ቅኝ ውስጥ ነበረች ብሪታንያ በኢትዮጵያ የካርታ ቴሪቶሪያል ኢንቴግሪቲ ልትገባ ትችልም ለምን ራሷ ኢትዮጵያ ዩናይትድ ኔሽን መስራችነች በመስራችነቷ ያሳወቀችው ካርታ አለ ዩናይትድ ኔሽን ውስጥ ብዙ ማስረጃዎች አሉ ስለዚህ የሽግግር መንግስት ይቋቋም ሲባል ወይም ደግሞ አሁን ጀዋርኮ የሚያወጡት ፕላን ቤዝመንቱ ራሱ አሁን ያለው ህጋራይቱን ተንተር ሰው ነው አይሆንም ኢትዮጵያ ውስጥ የሚያስፈልገው የስርዓት ለውጥ ነው የስርዓት ለውጥ ለማምጣት ተቃዋሚዎች መታገል ያለባችሁ ለክልል ለምናምን ለምናምን ሳይሆን ይሄ አሁን የዘረርቄቱ ያመጣው ዋናው መሰረቱ ይሄ ህግ አራዊቱ ነው ህገ መንግስት አለው ህግ አራዊቱ ነው ኢትዮጵያ ውስጥ የሚያስፈልገው የስርዓት ለውጥ ነው የስርዓት ለውጡ ደግሞ ህግ አራዊቱ ነው ህግ አራዊቱ በአስቸኳይ መነሳት አለበት የዝር ፖለቲካ ለኢትዮጵያ ይጥባት ካርታውም በጋ አሁን ያለው ብዙ ሰው ይሄን ትኩረት ባለመስጠቱ የሚያተኩረው ምን ላይ ነው አሁን ምክር ቤት የተሰበሰበው አማራ እንዲህ አልተደረገለትም የአማራው እንደዚህ ሆነለት የኦሮሞያ እንደዚህ ነው ነውእንጂ የሚለው ስለ ኢትዮጵያ የሚያስብ የለም ስለ ህግ የሚቃወም ሰው አንድም ሰው ሰው ይቻላል ስለዚህ ምክር ቤት ውስጥም ሆነ ፓርላሜንቱ አጠቃላይ ለኢትዮጵያ የቆመ አንድም ሰው የለም አንድም የለም ኢትዮጵያ ውስጥ በኋላ ነቻገል ያለበት ህግ ይፍረስልን ነው መፈክር ይዘህው ብትወጣው ህጋራዊቱ ነው የሚያጨራርሰን ስርዓት ለውጥ ያስፈልገናል ህጋራዊቱ ይውረድ አመሰግናለሁ ኢትዮጵያ ጥቅደም ሰላሙኑ ልኝ ወገኖች አሜን